ተማሪዎች አሁን ደግሞ ሌላ ጥያቄ ነው ይዤላችሁ የመጣሁት። ይሄ ጥያቄ ደግሞ ምን ይላል? በእንግሊዘኛ The sum of the ages of a man and his wife is 96. The man is 6 years older than his wife. How old is the wife or his wife? How old is his wife? ይለናል። በአማርኛ ሲተረጎም የአንድ ሰውዬ እና የሚስቱ እድሜ ቢደመር 96 ነው። ሰውየው ሚስቱን በስድስት ዓመት ይበልጣታል። ስለዚህ የሚስቱ እድሜ ስንት ነው ነው የሚለን። የሰውየውን እድሜ ሰ በሚለው ፊደል ብናስቀምጠው የሰውየውን እድሜ ሰ ብለን ብናስቀምጠው የሴትየዋን እድሜ ደግሞ ወይም የሚስቱን ደግሞ ሚ ብለን ብናስቀምጠው የሰውየው እድሜና የሴትየዋ ወይም የሚስትየዋ እድሜ ሲደመሩ 96 ነው የሚመጣልን ውጤቱ ማለት ነው። ቢደመሩ 96 ነው እና የሰውየው እድሜ ደግሞ ከሚስቱ በስድስት ይበልጣል። ስለዚህ የሰውየው እድሜ የሚስቱ እድሜ ላይ 6 ብንጨምር የምናገኘው ቁጥር ነው ማለት ነው። ይሄ ነው እንግዲህ ጥያቄው የነገረን ማለት ነው። አሁን ከዚህ ተነስተን ከነዚህ ሁለት ኢኩዌሽኖች ተነስተን የሴትየዋን ወይም የሚስትየዋን የሚን ዋጋ ነው ፈልጉ የተባል ነው ማለት ነው። አሁን በዚህ ላይ የመጀመሪያው ኢኩዌሽን ላይ በሰውየው እድሜ ፋንታ የሚስትየዋ እድሜ ሲደመር 6ን ብንተካስ ማለትም በዚች ዋጋ ፋንታ እቺን ይሄንን ብንጨምርስ ማለት የሰውየው እድሜ ራሱ የሚስትየው እድሜ ሲደመር 6 ስለሆነ ማለት ነው። ስለዚህ በዚህ መሰረት ይሄንን ኢኩዌሽን እንደገና ብንጽፈው ሚ ሲደመር 6 በሰ ፋንታ ማለት ነው፣ በሰውየው እድሜ ፋንታ ማለት ነው፣ ሲደመር የሴትየዋ ወይም የሚስትየዋ እድሜ እቺኛዋ ሚ ማለት ነው፣ እቺ ሚ እቺኛዋ ሚ ናት፣ እኩል ይሆናል 96። አሁን ላይክ ተርሞቹን አንድ ላይ ማድረግ ነው የሚጠበቅብን ማለት ነው። ስንት ሚዎች አሉን? ስንት ሚዎች አሉን? ሁለት ሚዎች አሉን። ሁለት ሚ እኩል ይሆናል እዚህ ጋር 6 አለን፣ ይቅርታ። ሁለት ሚ ሲደመር 6 እኩል ይሆናል 96 አይደለ? አሁን ሚን ለብቻዋ ማስቀመጥ ነው የሚያለብን። ለምን? የሚስትየዋን እድሜ ነው የምንፈልገው። ስለዚህ ቺን ሚ የምትለዋን ለብቻዋ ለማስቀመጥ እቺን 6 ማስወገድ አለብን። እቺን 6 እንዴት ነው የምናስወግደው? እዚህ ላይ 6 እንቀንሳለን። ግን በግራ በኩል 6 ከቀነስን በቀኝም በኩል 6 መቀነስ አለብን። ስለዚህ በቀኝ በኩል ወይም ማለቴ በግራ በኩል ወይም በሌፍት ሃንድ ሳይድ ምን ይቀረናል? 2 ሚ ይቀረናል ማለት ነው። ይሄ 6 ሲቀነስ 6 0 ስለሆነ እንተዋዋለን። ከዛ ደግሞ በቀኝ በኩል ደግሞ 96 ሲቀነስ 6 ይቀረናል። 96 ሲቀነስ 6 ያው 90 ነው። ስለዚህ በራይት ሃንድ ሳይድ ወይም በቀኝ በኩል 90 ይቀረናል። ሚን ለማግኘት ስንፈልግ እዚህ ጋር እሱን ከመስራቴ በፊት እቺ 2 ሚ ሁለት ጊዜ ሚ 90 ነው። ስለዚህ የአንዷን ሚን ዋጋ ነው የምፈልገው ማለት ነው። ስለዚህ እዚህ ጋም በሁለት ባካፍል ሚን ለብቻዋ ትቀርልኛለች፣ እዚህ ጋም በሁለት ማካፈል ይጠበቅብኛል ማለት ነው። ስለዚህ ሲካፈል ለሁለት ሲካፈል ለሁለት ባደረግ ሁለት ሲካፈል ለሁለት አንድ ነው፣ ሚ ለብቻዋ ትቀራለች። 90 ሲካፈል ለሁለት 45 ነው። ስለዚህ የሚስትየዋ እድሜ 45 ነው ማለት ነው። ከዚህ ተነስተን በነገራችን ላይ የተጠየቅነው ያው የሚስትየዋ እድሜ ነው 45 ነው አስረጃ ሆተል 95 ብዬ የሴትየዋ እድሜ ወይም የሚስትየዋ እድሜ ሚ 45 ነው። ከዛ ተነስተን የሰውየውን እድሜ ወይም ሰን ማግኘት እንችላለን። እዚህ እንዴት ነው የምናገኘው? በዚህ ኢኩዌሽን ማለት ነው። ይሄ ኢኩዌሽን ስለዚህ የሰውየው እድሜ ሚ ላይ 6 ስንደምር ሚ ደግሞ ቀደም እንዳየነው ሚ 45 ነው አይደለ? ስለዚህ 45 ነው። 45 ሲደመር 6 ነው ማለት ነው የሰውየው እድሜ። 45 ሲደመር 6 51 ነው።
ስለዚ የሰው የውድሜ 41 ነው የሴት የውድሜ ደግሞ 45 ነው ማለት ነው።